የመጣሁት ከወሊሶ የሚባል ሀገር ነው። እግዚአብሔር ድንቅ ስራ አድርጎልኛል። እኔ ተደብቄ ነው የመጣሁት። ባለቤቴ በህመም ሲጨነቅ ፊቱን ሳየው የማማብኝ ሲሄድ ጠላት በጣም ውጊያ ይበዛብኛል። መጥቼ እዚህ አካባቢ ተቀመጥኩኝ። መጨረሻ ላይ የእግዚአብሔር ሰው ነይ አንቺ እህቴ ነይ፣ እሷ ጥቁር የለበሰችውን ይዛሃት ና ይለዋል። እና ይዞኝ ሲመጣ ዛሬ ባት መጪ ዛሬ ሳምንት ባለቤትሽ በካንሰር ሟች ነበር አለኝ። እና አብሮኝ ነው ያለቀሰው በእውነት። እና እኔ ደግሞ ጠፍቼ የመጣሁት ሁኔታውን ሳየው ይታከማል በደንብ ኦፕራሲዮንም አድርጓል፣ ግን ሰውነቱ በጣም እየማሙ አይኔ እኮ ደከመ እያለኝ ሲሄድ ምን እየሆነ ነው ብዬ 24 ሰዓት ነው እኔ ስክሪን የምንመለከተው። እኔ ኦርቶዶክስ ነኝ፣ ሃይማኖት ለመቀየር አይደለም እዚህ ጋር የምመጣው፣ የእግዚአብሔር ድንቅ ስራን ግን እከተላለሁ። ከድንቅም በላይ እግዚአብሔር ድንቅ ነው። እግዚአብሔር መጥቼ እዚህ ጋር ዛሬ ባት መጪ ኖሮ ብር ተበድሬ ነው የመጣሁት። በቃ ሳምንት ሄጄ እልህ ይዞኝ ተመልሼ መጣሁኝ እና ስመጣ ለገስት ሃውስ የመጣሁትን እዚህ ጉባኤ ላይ እግዚአብሔር አገኘኝ። እግዚአብሔር አግኝቶኝ ቃል አወጣልኝ። ባለቤትሽ በካንሰር ተይዟል፣ ዛሬ ባትመጪ የዛሬ ሳምንት ሟች ነበር፣ አስክሬን እንኳን መሸኛ አልነበረሽም አለኝ። እውነት ነው እግዚአብሔር ሰው ብዬ እኔም እንባ ተናነቀኝ። ሁሉም ሰው ነው ያዘነው። መጨረሻ ላይ የልጆቼን ስም ጠራ፣ የእሱንም ምኞቱን። ይሄ ሰውዬ የት ነው ያለው ሲለኝ፣ አይ እዚያ አይደለም አልኩኝ። እኔ ሁኔታው ስላስደነገጠኝ እዚያ አይደለም አልኩ። ቤቱ ካሳንችስ መሀል ነው፣ ቤቱ ካዛንችስ ነው፣ ቤቱ ይመለስ ስትለኝ፣ አዎ የእግዚአብሔር ሰው ልጆቼ መውደቅ ያጥተዋል። ይዳን ስትለኝ፣ አዎ ይዳን የእግዚአብሔር ሰው አልኩኝና ሁለቱን እንትን በጣምም ብዙ ሳንነግር ሲቃም ስለያዘኝ፣ ሂጂ ወንበሬ ላይ ተቀመጭ ነው ያለኝ። እኔን ርካሿን ትንሿን ሴት ወንበሩ ላይ ክብር ወንበሩ ላይ ነው የሰጠኝ። እግዚአብሔር ያክብርልኝ። እግዚአብሔር በጸጋህ አኑርህ። በጣም ውጊያ የሚበዛብኝ ሰው ነኝ። በአካባቢው ላይ አዋጅ ታውጆብኛል። ባሏ ሊሞት ነው ሊሞት ነው እየተባለ ማንም ሰው ይታመማል። እኔ ማንንም ሰው አልነካም፣ ግን ክፉ ክፉ ጠላት በጣም ይዋጋኛል እና እባክህ እግዚአብሔር ሰው ከዛ አውጣኝ፣ ወዴ ልሂድ እያልኩ እየተጨነኩኝ ጠፍቼ ነው እዚህ ጋር የመጣሁት። እና እግዚአብሔር ይህን ድንቅ ስራ ነግሮኛል። የተነገረኝንም ካንሰሩ ቸኩዬ ነው የመጣሁት። ይመገብልኛል፣ ጥሩ እንቅልፍ ይተኛል፣ ጥሩ እንቅስቃሴ ያለው ሰውነቱ ተመልሷል። ከዚህ በላይ ድህነት የለም። ጌታን በእልልታ በጭብጨባ አመስግኑላት። ይችላል በሉ እስቲ ድገም እስቲ። የመጀመሪያ የተደነቅኩት ጴንጤ አይደለችም። ምንድን ነው ሃይማኖትሽ? እኔ ኦርቶዶክስ ነኝ። ኦርቶዶክስ ናት። በኩራት ነው የምናገር፣ ኦርቶዶክስ ነኝ። የእግዚአብሔርን ድንቅ ስራ አመልካለሁ። 48 ሰዓት ያለው ድንቅ ስራውን ሰው ሲድን ለምን አንሄድም? ና እንሂድ ስለው አይ እባክሽን እንዴት እንሄዳለን? እኔ ተው አትሂድ ብዬ ጠፍቼ ነው የመጣሁት። ጌታን አመስግኑላት። ኢየሱስ ጌታ ነው። አምና የመጣችው አምላክ አልጣላትም። አሕዛብ ናት፣ ኦርቶዶክስ ናት። ግን መጣች። ምን ብላ መጣች? እሄዳለሁ ስትነግረኝ እንደዚህ ያለችኝ ነበር፣ ጂሰስ ወንደርፉል ሚዲያን አለች 48 ሰዓት ነው የምከታተለው፣ ለሰከንድ ከአይኔ አይሸሽም አለች። ገብቼ ከምግብ በፊት ቀድሞ የሚያምረኝ ቲቪው ነው፣ ከፍቼ ነው ማየው፣ ከፍቼ ነው የምመለከተው፣ ቀኑ ሙሉ ምውለው። የሚገርመው ግን አምኜ እዚህ ድረስ መጥቼ አልከሰርኩም። ባለቤቴ እያየውት እየቀነሰ ሰውነቱ፣ ምግብ መብላት አቆመ፣ ጤናው ተዛባ። በጣም ጭንቀት ውስጥ ነበርኩኝ። መጣሁኝ፣ እግዚአብሔር ሰው እንደዚህ አለኝ፣ ዛሬ ባትመጪ ኖሮ ባለቤትሽ በካንሰር ሊሞት ነበር አለኝ። እንደተናገረው ጸለየልኝ፣ አዋጅ ተገልብጧል። ምግብ መብላት የማይችለው ባለቤቴ መብላት ጀምረዋል። ማይንቀሳቀሰው ባለቤቴ መንቀሳቀስ ጀምረዋል። ሰውነቱ የቀነሰው ባለቤቴ ሰውነቱ ተመልሷል፣ እንደ ድሮ ሆኖልኛል እያለች ነው። ጌታን በእልልታ በጭብጨባ አክብሩላት። ከደብረ ዘይት ነው። ገዝታው ገባሁና የልብ ኬዝ ነው ያለብኝ። ይሄው እንትን ብዬ ይሄ ዶክተሩ ነጻ ብሎ ሰጥቶኛል። ምን ነጻ ብሎ? አዎ ነጻ ብሎ። አረ ጌታን አመስግነው።
ጌታን አመስግኑ ጌታን አመስግኑ ቆይ ቆይ አዲስ አበባ ስሙኝ ጉብ ምንድነው የልብ ኬዝ ነበረብኝ ሲነግሩኝ ቀደም እንደዚህ አሉ ያሰቃየኛል ያስጨንቀኛል እንግዲህ ተመልከቱ እናት ናቸው ይሄ የልብ ኬዝ የሆነ ቦታ ላይ ነው የሚጠላቸው የእግዚአብሔር ሰው ጋር መጣውኝ ከቢሾፍቱ ተጸለየልኝ ከተጸለየልኝ በኋላ ሄጄ ስመለከት እንኳን ልብ ይቅርና ምንም የለብሽም ነፃ ነሽ ተብያለሁ አረ ቆማችሁ ለጌታ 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 ክብር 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 ኢየሱስ ጌታ ነው ምናልባት የጤና ባለሙያዎች ብትኖሩ ማየት የምትችሉት ውጤት ነው ምንም አይነት በሽታ እንደሌለባት የተጻፈላት ደብዳቤ ነው ያው ቢሾፍቱ ጀነራል ሆስፒታል ይላል ከዛ ያመጣ ደብዳቤ ነው ምንም በሽታ የለብሽም ነፃ ነሽ ከምን በኋላ ሐዋርያው ከጸለየ በኋላ ደግማችሁ ለጌታ ክብር አምጡ እስቲ ቁጭ በሉ ጌታ ያክብራችሁ ማዘር አሁን ተፈውሷል ነፃ ወጥቷል ኑና ወደ ጌታ መጣችሁ ተፈወሱ ጌታ ነው የሚፈውሰው ሌላ የሚፈውስ ምንም የለ ጌታ ነው የሚፈውሰው እኔ ብዙ አመት ነው መዳኒት የወሰድኩት ብዙ መዳኒት ነው የምወስደው አሁን ግን ተፈውሼ አንድ ቀን ነው ጸለየልኝ ገስታው ገብቼ ይሄው ነጻ ተብያለሁ ጌታን አመስግኑላችሁ እስቲ ስለሳቸው ደግማችሁ ጌታን አክብሩ እስቲ ደግማቹ አሁንም ጌታን በልልታ በጭብጨባ አክብሩ ስምህን ከየት መጣ ጌታ ምን ሰራል ስሜ ነጋቱ ዘውዴ ይባላል የመጣው ከአርሲ አሳላ አካባቢ ነው ጌታ ያደረገልኝ በባለቤቴ ላይ ጭንገፋ ነበረ ለረጅም ጊዜ ጭንገፋ ነበረ 2015 ሐዋርያው ጋር መጣው ተጸለየልኝ ጣላት ደግሞ በዚህ ማል ማዚያ 16 አካባቢ ጤና ጣቢያ ስትሄድ ታዳት ለራው አጃውጣ የዋሽንት ላይ ችግር አለ ትልቁ ሆስፒታል ካሊነች መውረዳት ይችላል ተብሎ ሌላ አሉ አኪሞቹ አይ እግዚአብሔር እኔ እንደዚህ አላለኝም ብዬ ነው በቃለ ጻናው 2000 ማዚያ 16 ወደ 2 ሰዓት አካባቢ መጥያዛት የሐዋርያው እስራኤል አምላክ እነት ቃል አውጥታልኝ እንደሆነ የኔን ወድ ይዞ ነው በሰላም ተጋላጋላለች አለው ይሄ ወደ እኔ ወደ አይደለም የሷር ነው ብዬ ጸለይኩኝ 5 ደቂቃ አልቆየባት ምጥ በሰላም ተገላገለች እንዴ ያለኮ ነው አባ የሚገርመው ልጅ ፈልጎ ከዚህ በፊት ሲሞክር ጨንገፎበታል አንድ ጊዜ አይደለም ሁለት ጊዜ አይደለም ብዙ ጊዜ አንተ ጋር ከመጣ በኋላ የባለቤቱን ሆድ አልነካም የሱን ሆድ ነው የነካው የሱን ሆድ ጫንክና እንደዚህ አልክ ባለቤቱ ትወልዳለች አልካት ወንድ ነው የምትወልደው አልክ ሴት አልወለደች ወንድ ወልዳለች